ለት የሚመስል ፋኖ መንግስትን ለማፍረስ እየተሳካለት ይመስላል እና በዛ ደረጃ የክልሉ መንግስት ማለት ነው የክልሉ መንግስት የብልጽግና የአማራ ብልጽግናን ለማፍረስ በፋኖ ሰፊ እንቅስቃሴ እየተደረገ እንዳለ ነው እንግዲህ አሁንም አንተም ካነሳቸው እኛም እየሰማን መረጃዎች በሚዲያ እየወጡ እንዳሉትም በዛ ደረጃ ያለ እንቅስቃሴ ነው በዚህ ደግሞ እየተሳካለት ነው ፋኖ የክልሉ መንግስት በማፍረስ ላይ እየተሳካለት ነው አሁን እየፈረሰ ያለውም የክልሉ መንግስት ራሱ እንዲፈርስም የሚፈልግ አካል አለበት ውስጡ ከውጪም በፋኖ የሚባል አደረጃጀት አለ ስለዚህ ነገሮች ሄዶ ሄዶ አሁን በማጅ ያሉ የሚቀሩት በብልጽግና በዋናው ብልጽግና ወይም በፌደራል መንግስት እጅ ነው የፌደራል መንግስት እስካሁን ድረስ እየተገደሉ ያሉትን ያማራ የራሱ የብልጽግና አባላቶችን ማዳን አልቻለም አሁን ብልጽግና ራሱ አባላቶቹን የመታደግ ስራ እየሰራ አይደለም እስካሁን ድረስ ይሄ ነገር ደግሞ ሄዶ ሄዶ አጠቃላይ ወደ 100% ማለት በሚቻልበት ደረጃ ከቁጥጥር ውጪ ሆነ ክልል ነው የሚይዘው ይሄንንም እኮ በዚህ በጀነራል በጎንደር ጎርጎራ በተደረገው ባለፈው ሳምንት የተነሳውን ነገር ማስተዋወስ እንችላለን በሮብለታ አርዳቸዋል በሚል በመከላከያ ሰራዊት አባላት ላይ የተወሰደውን ማለት የሀገሪቱ ኢታማዦር ሹም የሀገሪቱ ዋነኛ የመከላከያ መሪ በምን አይነት መንገድ አካባቢው ላይ እንደ ጥቃት እንደተሰነዘረበት አደባባይ ላይ ወጣ ነገር ነው ስለዚህ ይሄንን የሚያክል የመከላከያን የሚመራ ሰላምን ማለት ማስጠበቅ ስራው ይሆን ህጎት ይመደበኛ ደረጃጀቶችን ወደ መስመርማ ማስያዙ ስራው ይሆን አካል ክልሉ ላይ ራሱ መንቀሳቀስ አልቻለም መንቀሳቀስ አይደለም ምግብ መብላት አልቻለም ምግብ መብላት አልቻለም መከላከያ አርብ ሮብ እኔ በሃይማኖታዊ ነገር ውስጥ ለመግባት እንትን አይደለም ብዙም ሃይማኖታዊ እንትን ላይ ወቀትም የለኝም ግን በአርብ ሮብ የሚሞት አካል በአርብ ሮብ የሚገደል ሰራዊት የሚበላውን ነገር ይመርጣል ወይ መጀመሪያውንስ እስከዛሬስ አሁን በትግራይ በተደረገው ጦርነት መከላከያ አርብ ሮብ ይያለ ይጾም ነበር ማለት ምግብ ባለለበት ሁኔታ ውስጥ የተገኘውን በልቶ ነፍሱን እንትን አድኖ ወደ ቀጣዩ መንገድ የመሄድን ስራ የሚሰራ አካል በዚህ ደረጃ ለምን ባህላችንን አላክ ወይ ማይማኖታችንን አላከበረም ተብሎ እኔ እነሱ የመከላከያ መና ባህሉን መዳፈር አይደለም ወይ ሃይማኖቱን መዳፈር አይደለም ምን ያክል ህዝቡ ራሱ መከላከያውን እንደማያከብረው መከላከያ በምን ያክል ደረጃ አማራ ክልል ውስጥ እየታየ እንዳለ የሚያሳይ ነገር ነው ያለው ስለዚህ አጠቃላይ የፌደራል መንግስት የራሱን የሆነ እርምጃ መውሰድ አለበት በሚችለው አግባብ ማለት ነው በባሌም በቦሌም ይሄን ነገር መስመር ማስያዝ አለበት ካልሆነ እነት ነው አው እኔ ከአላግባብ ካልሆነ ስጋት አይደለም ወይም የተጋነነ ስጋት ሳይሆን ፋኖ እዛ ብቻ ሳይሆን እዚህ መንግስት ሊጥል ይችላል በዚህ ሁኔታ ማለት ነው መንግስት አማራ ክልል ላይ ገልብጦ ከጨረሰ ቀጥሎ የፌደራሉንም መንግስት የማይጠልበት ምክንያት አይኖርም ለምን የተለያዩ እጆች አሉት ከውጪም ያሉ ከኤርትራ መንግስት ያሉ የፌደራል መንግስቱ ደግሞ ከሌሎች ከኦሮሚያ ጋር ሰላም የለም ኦሮሞ ውስጥ ውጊያ ላይ ነው አለው ከትግራይ ጋር አላመጣም የቃሉን አላከበረም እስካሁን ድረስ
በእነዚህ ሁሉ ችግሮች ተተብትቦ ያለ መንግስት ነው። ስለዚህ በፍጥነት የፋኖን ጉዳይ በባሌም በቦሌም ብሎ መስመርስ ካለ ያስያዘው ድረስ ዞሮ ዞሮ ባለቀለት ለጋላው መንግስት ለትግሬው መንግስት ዛሬ አልቆለታል። በነገራችን ላይ ትግሬ ሰራዊት ነው ጦርነቱን የሚመራው። የጋላውን መንግስት የጦር መኮንኖች አገሩን ታውቃላችሁ ብሎ ትግሬዎች ናቸው። ትላንት 7 ነው 8 ነው አዘዞ የተያዘው የጋላው እና የትግሬ መኮንን ተብዮች። ስለዚህ ጣምራ ጦርነት ነው አማራው ላይ በማድረግ ላይ ያሉት። ምንም ሊያቆሙት የማይችሉ ዛሬ ብቻ አይደለም በታሪክም ታይቶ ይታወቅ እንደነበረው አማራ ይቆጣ እንጂ የፋኗ መሰራረት ምናልባት ከግራኝ ጊዜ ሳይመጣ ቱርኮች ግራኝን ባሰማሩበት ጊዜ ከዚያ ጊዜ እስከዚያ ጊዜ ድረስ እንደምታውቁት አባባሪው በገለጹ ስንትን ላይ ከአንዱ ከአስሩ አንዱ ነበር አርበኛ የነበረው የኢትዮጵያ ሰራዊት። ያው በዚያ ጊዜ በርካታውም አማራ ነበር፣ የቀረው አይዋጋም ነበር። ለዚህም ነው ጋር ላይ እየገሰገሰ 700 ኪሎ ሜትር የኢትዮጵያን ድንበር ጥሶ ወደ እንትን ሊገባ የበቃው የሚከላከለው ሰው ስላልኖረ። ዛሬ ግን የማይዋጋ የማይቃጠል አማራ የለም፣ ድፍን አማራ ነው የተነሳው። እና ምንም ነገር ሊያቆመው የሚችል ምንም ድርድርም አይኖርም። ደግሞ በነገራችን ላይ ይሄ አረመኔ መንግስት፣ ቅድም የጋሎችን የዘረዘርካቸው ስልጣን ይይዛሉ፣ በእኔ መቼም ብሳሳት ደስ ባለኝ። ግን በምንም አይነት ሸኔ ምንትሴ ጋላ ጋላ ነው። በነገራችን ላይ አንድ ናቸው። እኛም በተመለከተ ኢትዮጵያን በተመለከተ አማራን በተመለከተ ሁሉም ጋላ አንድ ነው። ሁሉም ትግሬ አንድ ነው። ተቃዋሚው ምንትሴ የተባለውም አማራን ለማጥፋት ተሰልፎ የተቀመጠ ስለሆነ በምንም አይነት ሊገደብ አይችልም ነው የኔም መንፈስ አይደለም ምለው። ጠቅላላውን የተጎዳ ህዝብ፣ 50 ዓመት ጦርነት የታወጀበት ህዝብ በዚህ በምንም አይነት አይመለስም። እንዳልከው አያሌው የሚያጭበረብሩ እንደውም አንድ ወስላ አታቢጤ ሰውዬ ዴንቨር ነው እምነት ስ ያለ ስሙ ነው ያለው። የዛሬ 6-7 ወር ግድም በኋላው ነው የሚባል ያን እንስሳ አንድ መድረክ ላይ ያመጡታል። እኔም እንዳጋጣሚ ታስታውሳለ ሰለሞን፣ በህይወቴ የደነገጥኩባቸው አንተን ያየሁበት ቀን ነው ብዬ ነው እንትን ያልኩት፣ አንተ እኔ ያለሁበት መድረክ ላይ መታየቱ እና አሁን ያ ሰውዬ ከእሱን እንትን ይል የነበረ ስሙን ያለሁኝ አርበኛ ኮሮራዶ ነው ዶክተር ነኝ ምን ትስላለ እንደው መቼ ማንና እና እንደነኝ አይነቶቹን የማንም እንትን እነኝህን ፈረንጅ እንደሚለው ምን መንሽም በምንም አይነት የምንፋረዳቸው ናቸው። በነገራችን ላይ እነኝህ ሰዎች የምንፋረዳቸው ናቸው። ስለዚህ የጋላ አስር አለቃ አበባው ምንትስ የሚባሉት እነኝህ በቁማቸው የራሱ ሰዎች በምንም አይነት ዛሬ ያልሞከሩት ነገር የለም። ዛሬ ምንድን ነው ስሙ እንደውም ኮማንድ ፖስት ተብሎ እንግሊዝ የሰጣቸውን የባሮች እንትን ጊዜያዊ አስቸኳይ ጊዜያዊ አዋጅ በሉና በአማርኛው ጥሩት በጠላት እንትን ብዬ እንደውም ሰሞኑን እንትን እና ምንም ነገር ወደኋላ ሊያደርገው የሚችል አይደለም። ዛሬ እኛ ፈረንጅ አጼ ምኒልክ አድዋን ሲሽ እንትን ሲሉ በሰልፍ ነበር ይቆም የነበረው በ1903 በምትኖች ፈረንጅ በፈረንጆች አዲስ አበባ መጥተው መንግስት እንትን ማን ነው አጼ ምኒልክን ችሎት ለመድረስ ሰልፍ እየጠበቁ ነበረ። ዞር በል እየተባለ ኃይል ነው። አሜሪካ የወንበዴ ሀገር ነው፣ ጉልበተኛ የሚፈለግበት ሀገር ነው። አማራ ስልጣን ያዝ እንጂ በንብርካቸው መጥተው ነው እንትን የሚሉት እና ምንም እኛ ለአማራ ምንትን ነው የማንንም ኤምባሲ ምንም እጅ ደጅ መጭናት የማያስፈልገን እቤታችን የለቀቅነውን ቤተ መንግስት ለአረመኔ 150 ዓመት ኢትዮጵያን ከአጼ ቴዎድሮስ ጊዜ ጀምሮ ኢትዮጵያን ሲከዱ የነበሩ ትግሬዎች እንትን አለም አልነቅስም። የበርካታው ትግሬ መንፈስ ነው። የተቃወማቸው የለም። ሶስት ትግሬ ነው የማውቀው። ማን ነው? ጌታቸው አሰፋ። ይህ ማን ነው? ማለትስ ገብረ መድህን አርአያ። አንድ ሁለት ሶስት ናቸው ትግሬዎች ኢትዮጵያዊነታቸውን አጥብቀው እነኝን የጠላት መንግስት የሚቃወሙ። በተረፈ በአማራ ላይ 150 ዓመት ዘምቷል። ይሄ ታሪክ ይጠቀሳል። 28 ሺህ ነው
በጌምድር ብቻ የገደሉት ከዛ ያላነሰ ነው። ወሎ ክርስቲያኑን አማራ፣ እስላሙን አማራ፣ በተለይ ክርስቲያን ካልሆንክ ተብሎ የተፈጁ ይሄን ሁሉ ዘንግተን ነው በጌምድር ውስጥ አማራው በአይሁድ እምነት ተከታይ የነበረውን ሃይማኖትን ካልለወጥክ ተብሎ እርስቱም ተቀምቷል። አማራ ነበር የእስላም ትግሬ አይደለም ያ ሁሉ መከራ የደረሰበት። ስለዚህ በምንም አይነት በቁጭት የተቃጠለ አማራ ነው። አማራ ባለፉት 90 ዓመታት በሰላም የኖረባት ጊዜ በኃይለ ሥላሴ ጊዜ 33 ዓመት ብቻ ነው። እና ምንም የማይመልሰው ጉዳይ ደርሰናል። እና አሁን ዛሬ ቅድም ያለው የጠቀስከው ማን ነው እንትኖቹ ትግራይ እና እንትን ትንሽ ለየት የሚያደርገው አንድ ነገር አለ። ትግሬ መንግስት ልገልብጥ ብሎ በጸረ አማራነት በጸረ ህዝብነት የተነሳ ነው የሙታን አማሮች ተሸክመው አመጡት እንጂ ደርግን የጠላ አማራ ተከትሎ 120 ሺህ ያመጣው ትግሬ ስለታጠረም አይደለም። አማራ ባያግዘው ኖሮ የአማራን መሬት ባረገጠ ነበር። ስሁት አማራ፣ ተላላ አማራ፣ ወገን ብሎ ትግሬን ተሸክሞ ስላመጣው ነው። እና ዛሬ ግን በድፍን ኢትዮጵያ ወለጋ ጋላ የሚመራው አገር ሳይቀር በርካታው ነዋሪ አማራና ጥንታዊ ኢትዮጵያኖች ናቸው። በምንም ኢትዮጵያ ከተማ ውስጥ ትላንትና የእጀት ሆኖ ከትላንት ወዲያ የሚባሉት ሲዳማ ተሳሰ አዎ ተሳ